ይህ የዘመን ክስተት የሆነ ወጣት ይህ የኢትዮጵያውያን ናቶች ሁሉ ልጅ የሆነ ወጣት ይህ የኢትዮጵያውያን አባቶች ሁሉ ልጅ የሆነ ወጣት ይህ የኢትዮጵያውያን ወንዶች ሁሉ ወንድም የሆነ ወጣት ይህ የኢትዮጵያውያን ሴቶች ሁሉ ወንድም የሆነ ወጣት የልጅ አባት ሆኗል። እሱ ሲስቅ ኢትዮጵያ እየሳቀች እሱ ሲያለቅስ ኢትዮጵያ ያለቀሰች ነው ይመስለኝ። ትውልድ ሰው ሕያው ሆኖ እያለ የሚያከብር ደጎችን ከፍ የሚያደርግ ትውልድ ቢሆን ኖሮ በእያንዳንዱ የኢትዮጵያ ከተማ የማስተራብነትን ሐውልት ሰርቶ አቆመ ነበረ። ችግሩ ከሞተ በኋላ ነው ሐውልቱም የሚቆመው ክብሩም እርዳታውም የሚጎርፈው። እናም ለዚህ ሩህሩህና አዛኝ ሰው የልጅ አባት ስለሆነ እንኳን ደስ አለህ ትለዋለች ሂራ ሚዲያ።